ተናስተሊ ተመልካቾቻችን እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን እንግዲህ እዚ ከአንድ ከብርሃን ቴሌቪዥን ባልደረባ ጋር ካቶ ኢሳያስ ጋር አገኛለሁ። አቶ ኢሳያስ በትላንትናው በኖቬምበር 25/2017 ዓ.ም በ444 ሸርበን ስትሬት የኢትዮጵያ ማህበር በቶሮንቶና አካባቢ በሚያደርገው የምርጫና የስብሰባ ላይ ተገኝቶ ነበር ለአጭር ሰዓትም ቢሆን። ታዲያ ይህንን አስመልክቶ እኔና ባልደረባዬ ኢሳያስ ተሾመ አጠር ያለ ውይይት እናደርጋለን። ተከታተሉ። BMHB ስቱዲዮ ለበርካታ ዓመታት ለደንበኞቹ ኩራት ሆኖ የቆየው BMHB ስቱዲዮ የአገልግሎት አሰጣጡን አሳድጎ በተሻለ አገልግሎት መጣ ይላል። BMHB ስቱዲዮ የተለያዩ ዝግጅቶችን በፎቶና በቪዲዮ ቀርጾ ተዘታ በማድረግ ወደር የማይገኝለት ሆኗል። ለዚህም ደንበኞቻችን ማኞቻችን ናቸው። እርሶ የሰርጎን ቀን ብቻ ይንገሩ፣ እኛ ሰርጎን ለልጅ ልጆ እንደጥራት እንዲተላለፍ የማድረጉን ስራ ዘመኑ በወለዳቸው የቴክኖሎጂ መሳሪያዎች እንጠበብበታለን። BMHB ስቱዲዮ ለሰርክ፣ ለልደት፣ ለስብሰባ፣ ለአኒቨርሰሪ፣ ለማንኛውም ዝግጅት እኛን ያነጋግሩ። ስልክ ቁጥራችን 6478871241። BMHB ስቱዲዮ BMHB ተናስተልኝ ኢሳያስ ሰላም ተምራኑ። እንግዲህ በትላንትናው በ25 ኢትዮጵያ ማህበር በእሁድ ነው ከ3 ሰዓት እስከ 7 ሰዓት በተደረገው የምርጫና ስብሰባን በለው ያንን አስመልክቶ አጠር ያለ ውይይት እንድናደርግ ጋብዤህ እዚህ ስቱዲዮአችን ስለተገኘ አመሰግናለሁ። እንዴው እንዴት ተመለከትከው? ትላንትናው ስብሰባ አንድ ወዳጅ ለማታዊ ብሎታልና በአዲሱ ቋንቋ ማለት ነው፣ በዘመናዊ ቋንቋ ለማታዊ ስብሰባ። አንተም ለማታዊ ካሜራማን ባለመሆን እንዳትቀርጽ ተከልክልሃል መሰለኝ አይደለ? አዎ፣ በሱም ጉዳይ ላይ እንወያያለን። እና በእንደዛ ነው ያየሁት። በእውነቱ ለመናገር ምንም አዲስ ነገር ከዚህ ማህበር ይመጣል ምናምን ተብሎ አይጠበቅም። ያው ከዚህ በፊት እንደሚደረገው የተወሰኑ ሰዎች ማህበሩን መቆጣጠር ይፈልጋሉ። ስለዚህ የሚፈልጓቸውን ሰዎች ያመጡ አስመረጡ። ይሄ ነገር ግን እኔ እንኳን ሳቅ 8 ዓመት ሆኖታል፣ ግን ከዛ በፊትም እንደዛ ቀጥሏል። ግን ትላንትና ግን ለየት የሚያደርገው ከአንድ ሳምንት በፊት ቦርዱ ወስኗል ሚዲያ እንዳይገባ የሚባል አክቹሊ የካናዳ አንቀጽም አይፈቅድም የህዝባዊ ስብሰባና የዚህ የኮሚኒቲ ጉዳይ ላይ ሚዲያዎች በጣም ፓርቲሲፔት እንዲያደርግ ነው የሚገፋፉት በይበልጥ። ሌላው አንድ ለእኔም ግልጽ ያልሆነልኝ ነገር ከሳምንት በፊት ፈንድሬዚንግ አዘጋጅተዋል። ከዛ በፊት ወደ 4 የዚሁ የኢትዮጵያ ማህበር በቶሮንቶና አካባቢ 4-5 ቪዲዮዎችን ህዝቡ አብሮ እንዲሆን አብሮ እንዲሰራ ያቅማችንን፣ ያው አንተም አለህበት፣ ያቅማችንን ጥረናል። ግን ለምን ይመስልሃል ግን ትላንትና እንደውም ተመልካቾቻችን የጠበቃ ሁሉ ደብዳቤ ልኬላቸዋለሁ ከሳምንት በፊት ይሄን ነገር እንደሰማው ትንሽ አስተያየት እንዲያደርጉና እኛ የምንሰራው ያው ለኮሚኒቲው ነው ራይት። እና ትላንትና ግን አግሬሲቭሊ ያው ከለከሉኝ ማለት ነው። እንደው ምን ተሰማ? ምን አስታወስክ እንደዚህ አይነት ነገር ሲያጋጥም? የመጀመሪያ ጊዜ አይደለም፣ ከዚህ በፊትም እንደዚህ አይነት ነገር እንትን አድርጓል። ለምንድን ነው መከልከል የፈለጉት? ለምንድን ነው ይሄ ስብሰባ የህዝባዊ ስብሰባ ነው፣ አባላቶች ብቻ ሳይሆን ማንኛውም ሰው ተጋብዟል። ነገር ግን ይሄ ነገር ለምን እንዳይቀረጽ ፈለጉ የሚለው እንግዲህ ራሱን የቻለ እንትን ነው። እና ለመከልከልም የትኛውን የድርጅቱን አንቀጽ የትኛውን ህጋዊ መንገድ እንደተከተሉ እነሱ ራሳቸው መግለጽ ያለባቸው እና መጠየቅ ያለባቸው ነገር ነው። በየትኛው የህጉ የድርጅቱ ህግ ደንብ መሰረት ቦርዱ እዚህ ውሳኔ ላይ ሊደርስ እንደቻለ እነሱ ቦርድ ብለው ያሉት እንትንና ለምን በምን ምክንያት መጠየቅና መመለስ አለባቸው። የዚህን ነገር ለማድረግ የግድ
ወደ ህግ መሄድ ካስፈልገ እንግዲህ ያ ማድረግም የሚያስፈልገን ነው። ለማህበረሰቡ መግለጽ አለማሳወቅ አለባቸው ምንድን ነበር ምክንያቱ ሲሆን በኔ ግምት ይሄ እንደ ቃለ ጉባኤም ሊሆን የሚችል ነገር ነው። ካፍለው ድርጅቱ ራሱ ካፍሎ እንደዚህ አይነት ስብሰባዎች ሪከርድ መደረግ አለባቸው ለፋይላቸውም ያስፈልጋል ብዙ ጊዜና ዶክመንትድ መሆን አለበት። ይሄ አሁን እነሱ በሌላ መንገድ አይተውት ሊሆን ይችላል ለህዝብ የሚቀርበው ነገር ይቀርና እንደ ዶክመንት እንኳን አንድ ሰው ግዚኦን አጥፍቶ እኔ ልቀርጽላችሁ ወይም መቅረጽ ፈልጋለሁ ሲል የሚከለክሉበት እንግዲህ የሚደብቁት ነገር ከሌለ ምን እንደሆነ እነሱ ራሳቸው ቢናገሩት ነው። ለህዝቡም ይፋ ማድረግም ማሳወቅም አለባቸው ይገምታለሁ። ነገሩ ሁለት ሶስት የሚቀረር ነገር ነው። ለምሳሌ የግብዣ ወረቀት እኔ ጋም ደርሷል ምክንያቱም እኔም ሜምበር ነኝ። እዛ ግን ስደርስ ግብዣ ወረቀት ስለ ስብሰባ ህዝባዊ ስብሰባ ጥሪ ነው። ይሄ በአጠቃላይ ኮሚኒቲው ክፍት ነው ለሁሉም ክፍት ነው። እዛ ስደርስ አንድ የቦርድ ሜምበር ተወካይ ነኝ የሚል ሰው መጥቶ የፕራይቬት ስብሰባ ስለሆነ መቅዳት አትችልም አለ። ሶስት አራት ነገር ነው እንጂ የሚቀረው ነው። እንደገና ደግሞ ከወር ከሁለት ወር በፊት የኢትዮጵያ ማህበር ኮሚኒቲን ማለት የኢትዮጵያ ማህበር በቶሮንቶና አካባቢን መርዳት አለብህ ኮሚኒቲህ ነው ተብዬ እጅግ በጣም ብዙ ስራዎችን ሰርቻለሁ። ቪዲዮዎችን አስተዋውቅ ያለው ህዝቡ አብሮ እንዲሆን ሞክረናል። እንግዲህ አብረን ያለ ነው። ያንን ከሰራን በኋላ እንደዚህ አይነት ቅራኔ ያለው ስራ መሰራቱ ግልጽ አይደለም። እዚህ ላይ እንግዲህ ጥሪው ላይ እንደሚለው ነው ለአባላት ብቻ ተብሎ አልተጻፈም። እዛ ላይ አባላት ብቻ መታወቂያ እያሳዩ ያስገቡ ነበረ። አባላት ውስጥ መታወቂያ አለ? የለም። ይህ ክፍት ነው ማለት ነው። ምርጫ ሲደረግ ነው እንትን የሚለው እና ግን ሊቀመንበሩ እዛ ላይ ስትናገር ይሄ ዝግ ስብሰባ ነው አለች። እና እንዴት ምን ማለት ነው ዝግ ስብሰባ? ለአባላቶች ብቻ ነው? እንዴት ዝግ ሊሆን ቻለ? ማን ነው ያንን የወሰነው? በምን ቦርዱ ያንን ዝግ ስብሰባ ማድረግ ፈልጎ ከሆነ በምን ህጋዊ መንገድ ነው ያንን ሊያደርጉ የፈለጉት? ይህንን አሁንም እነሱ መመለስ ያለባቸው ሲሆን ራሳቸው መመለስ አለባቸው። አለበለዚያ በህግ ሊጠየቁ ይገባል። በምን መንገድ ሊያደርጉ? ብርሃን ቴሌቪዥን በተደጋጋሚ የኢትዮጵያ ማህበር በቶሮንቶና አካባቢ የኮሚኒቲ ቴሌቪዥን ስለሆነ ብዙ ለመርዳት ጥረት እያደረገ ነው። ማህበረሰቡ ለማገልገል ይሄ ደግሞ በነፃ ነው። ይሄ ቀላል ስራ አይደለም። ቢሆንም ግን ያንን ነገር ኮሚኒቲው አንደርስታንድ አድርጎ አብሮ መሆን ከሚዲያው ጋር አብሮ መሆን ሲገባው ትክክለኛ ነገር ይሆን አይደለም ያጋጠመኝ። እንደውም ቀጥታ ወደ ጉዳዩ ልውሰድህና ከሶስት ሰዓት እስከ ሰባት ሰዓት ፒኤም ነው ፕሮግራም የተባለው። አንድ 15 ደቂቃ ሆኖ ነው ሌቶኝ ነው፣ ግን ሰው እየገባ ነበረ። ገባ እነሱ ስብሰባውን አንድ 3:30 ከ30 ከ ስብሰባው ተጀመረ። ሲጀመር ቀጥታ አንድ የቦርድ ሜምበር መጥቶ መቅረጽ አትችልም ፕራይቬት ፓርቲ ነው ስላለኝ በጣም ስለገረመኝ እኔም ላክብር ብዬ ጠብቄ ብዙዎቹን አውቃቸዋለሁ ጠብቄ ቆሜ ተናገርኩ። እንግዲህ እዚህ ሀገር የመጻፍ የመናገር ነጻነት ባለበት ሀገር የዛሬ 30 ዓመት 40 ዓመት የመጡ ሰዎችም እዛ አካባቢ አሉ፣ ኮሚኒቲውንም የመሰረቱ አሉ። እነሱም አንዳንዶቹን ኢንተርቪው አድርጌያለሁ። እና ያ ባለበት ሁኔታ እንዴት ነው ሚዲያን እንደዚህ አይነት እንዴት ነው በማጨናነቅ በማስጠንቀቅ እንደዚህ አይነት ነገር እንደው ከኢትዮጵያ መንግስት ጋር የሚመሳሰል ነገር ይኖራል? በደንብ እንጂ ኢትዮጵያ ውስጥ የሚሰራውን አይነት ነገር ዱፕሊኬት ነው የሚመስለው። ለምን እነሱም እንደዚህ ነው የሚያደርጉት አይደለም? ሚዲያውን አይፈልጉትም። እነሱ የሚፈልጉትን ሰዎች ብቻ እንዲመረጡ ነው የሚፈልጉት። ሚዲያውን ሲፈልጉት ይጠሩታል። የእነሱ አንተ እኮ አሁንም እኮ በእነሱ መንገድ ብትሆን እኮ ሊያስገቡ አይከለክሉህም። አሁን እነሱ የታያቸው ሌላ ነገር አለ ወይም ሊደብቁት የፈለጉት ነገር ካልሆነ በስተቀር ልማታዊ ጋዜጠኞች እንደሚገቡት ማለት ነው። እና ያንን ያደርጉ ነበር። እና እኔ ለእኔ የታየኝ በቃ ዱፕሊኬት ነው። ልክ ኢትዮጵያ ውስጥ ያለውን ነገር ተመሳሳይ አሁን ያለው መንግስት የሚያደርገውን ነገር የሚያደርጉ ነው የሚመስለው። ለምን ተመራጮቹ ኦልሬዲ ተወሰኑ ናቸው። እንዲዘገብ አልተፈለገም፣ ግልጽ እንዲሆን አልተፈለገም። ዝግ ነው ተብሏል። በቃ ዳትስ ኢት። አንተ እዚህ ከተማ ውስጥ እንግዲህ ነዋሪ ነህ ረጅም ዓመት ኢትዮጵያ ኮሚኒቲ ብዙ ዓመት ሜምበር ነበርክ፣ ግን
አንድ የገረመኝ ነገር አለ። በመጀመሪያ ደረጃ አስመራጭ ኮሚቴም እነሱ ናቸው ዘም የሚመጡት። አሁን እኮ አስመራጭ ኮሚቴ እነሱ አመጡ፣ ተመራጭ እነሱ አመጡ። ስብሰባው ለምን አስፈለገው ነው? ስብሰባው ለምን አስፈለገው? ኢትዮጵያ ውስጥ የሚደረገው ነገር ነው። የተለየ ሐሳብ ካለ ወይንም እነሱ ያሰቡበት መንገድ ይኖራል። እኔ አሁን 37 አመት የቆየ ድርጅት ነው አይደለ? 37 እዛ የመስራቾች የነበሩ ሰዎች ነበሩ አይደለ? በፕሮሲጀር ደረጃ እንኳን ብታየው ዳኛንን ጠበቃንን የሚሉም ሰዎች እዛ ውስጥ ነበሩ አይደለ? ዶክተሮችም አሉ የተማሩ። ግን ሌላው በጣም የሚገርመኝ ነገር ለእስክንድር ነጋ ሁሉ እንሟገታለን የሚሉ ሰዎች ሚዲያ አይ መቀዳት አይቻልም ሲባል ለምን ብለው ለመጠየቅ እና ደፍረው እንትን ለማለት አልፈለጉም። የእኛም ባለሙያዎች አሉ ዝም ነው ያሉት እና ገረመኝ። እንዴት ነው ይሄ ነገር? ልክ የምክክር ሰዓት የት ነው ያለ ነው አልክ? የት ነው ያለ ነው? ካናዳ ውስጥ፣ ቶሮንቶ ውስጥ አይ አይቻልም የተወሰኑ ሰዎች ሲሉ ዝም ሲሉ እንግዲህ ራሱን የቻለ ሌላ ነገር ይኖራል። እኔም ሞከርኩኝ። መብቴን ማንም ሰው የሚዲያ መብት አይገፋም፣ መብታችንን እናስጠብቃለን። መቼም ኢትዮጵያ አይደለንም ያለ ነው። ቢሆንም ግን ያለንን መብት ተጠቅመን መስራት አልቻልንም። ኮሚኒቲውን ፈርስት ኦፍ ኦል ይቻል ነበር እኮ እዚህ ጋር እንትን ልበልና አሁን እነሱ የፈጠሩት ሁኔታ የስብሰባውን አቅጣጫ እንዲቀየር ያደርጋል። አሁን ለምሳሌ ሲከለከል አንተም አይ መቅዳት ትችላለሁ ብለህ መቀጠል ትችላለህ። ሴኩሪቲ ነገር ቆሞ ነበረ፣ ግብግብ ሊፈጥር ይችላል። ከዛ በኋላ ደግሞ ፖሊስ ሊጠራ ይችላል። እና ይሄንን ኬዎስ እንዲሆን ተደርጎ ነው ስብሰባውን ራሳቸው ያዘጋጁት። አሁን እኛ ባንቶ ኖሮ የጭቶ ይቅር ግድ የለም ብለህ አንዳንድ ጊዜ መሸነፍ ጥሩ ነው አይደለ? አንዳንድ ነገር ላይ ግን ሁኔታውን ያዘጋጁት አንተ እንድትጨቃጨቃቸው፣ ፖሊስ እንዲመጣ፣ አንተ እንድትጠራ። ለምን ያ ሴኩሪቲ ሊነካህ አይችልም። ይነካሃል፣ ውጣ ይልልህ ይችላል። ከዛ በኋላ አንተ መብት ልታስከብራን ነገር እንትን ትላለ። ይሄ በዚህ ኬዎስ ምክንያት ወይ ስብሰባው ሊበተን ይችላል። ይበተን ያ ብዙ ሰዎችም እንደዛ ነው። ይሄም ድርጅት ይሄንን ድርጅት እንመራለን የሚሉ ሰዎች ይሄን ነገር እንዲፈጠር ማረግም መፈለግም አልነበረባቸውም። ይሄ በንግግር ሊፈታ የሚችል ነገር ነበር። ሁኔታው ግን እንደዛ ነው። እኛ ተጠነው በቃ አስፈልግም ብለን እስከተው ነው ድረስ። አዎ ግን 8 አመት በነጻ እኮ አገልግለናቸዋል። የአድቨርታይዝመንት በኤችአይቪ ጉዳይ ላይ ዶክመንተሪ ፊልሞች ብዙ ሰርተናል። አልፈልጉት። እንደውም ከሳምንት በፊት የነበረው ፈንድሬዚንግ ብርሃን ቴሌቪዥን ነው በሰፊው አድቨርታይዝ አድርገው ሰው እንዲመጣ ያደረገው። እንደውም ቀጥታ ወደ ስብሰባው ልክተትህና ሊቀመንበሯ ከወር በፊት ያልተመዘገቡ ሰዎችን ማለት ወዲያውኑ ፈቃድ አንሰጥም ማለት ስብሰባው ከመደረጉ ምርጫ ከመደረጉ ከወር በፊት መመዝገብ አለባቸው ይላል 30 ቀን ውስጥ። ግን እነዚህ ሰዎች እኔ ራሴ ፐርሰናሊ ብዙ ማቃቸው ከወር በፊት ነው የተመዘገቡት። እነሱ በሙሉ አልተጠሩም። እና ስብሰባው የዲሞክራሲ ምርጫ ያለበት ነው ማለት ይቻላል። እንግዲህ ዲሞክራሲ በኢትዮጵያ ውስጥ ባለው አገዛዝ አይነት ከሆነ ነው ዲሞክራሲያዊ ነው ብለው ሊሉት ይችላሉ እነሱ። አንተ የምታይበት መንገድ ነው የሚወስነው ዲሞክራሲ ምን አይነት እንደሆነ። እንግዲህ እንደየ አካባቢ ይለያያል። እና እነሱ በዛ መንገድ ነው ካሉት በዚህ ሀገር ከሆነ ትክክል አይደለም። እነሱም ይመርጧቸው። አየ ዲሞክራሲ ያው የራስን ሰዎች አምጥተ የምታስመርጠው ነገር ነው አይደለም እንዴ? በዚህ ሀገር ዛሬም ቢሆን ተመዝግበህ ወዲያውኑ ትመርጣለህ፣ መምረጥ ትችላለህ። እንደ ህጉ ይለያያልና ግን እንዳይመረጡ የፈለጉት ሰዎች ይኖራሉ ብዬ ገምታለሁ። ስራው ምንድን ነው? የድርጅቱን አላማ ወደፊት ድርጅቱ የኢትዮጵያ ማህበር በቶሮንቶና አካባቢው አዲስ ለሚመጡ ስደተኞች የሚደረጉ አገልግሎቶችን ለማስፋት እዚህ ሀገር የኖሩ ሰዎችን፣ አዛውንቶችን ወይንም ደግሞ ወጣቶችን ድርጅቱ ያለበትን አለለ ኦብጀክቲቭ ወይም እንትን መሆን የነበረበት እሱን ሊያስፈጽሙ ይችላሉ የሚሉ አባላቶችን ሳይሆን ከሆነ ነገር እንጠብቀዋለን። እነሱም እንደተናገሩት ድርጅቱን እኛ ምናምናቸው ሰዎች ወያኔ እንጠብቀዋለን፣ በቃ እነዛን ሰዎች ብቻ በሚል አንጻር ብቻ ያዩት መሰለኝ። እና እንዳይመረጡ የሚፈልጓቸው ሰዎች ይኖሩ ይሆናል። ይፈልጉ እነዛ ሰዎች አይፈልጉም አይታወቅም። ግን በዚህ ነገር ላይ ስንት ሰው ነው የተመዘገበው የመጣው? 79 ሰው 25000 እስከ 40000 45000 ነው። ጂቲኤ ጠይቀን አግኝተናል። 45000 ኢትዮጵያዊ ነው በጂቲኤ በግሬት ቶሮንቶ ኤሪያ። እነዚህ ሰዎች ፈንድ ሊፈልጉ ሲፈልጉ
45000 ኢትዮጵያኖችን እንወክላለን ብለው ሊናገሩ ነው አይደለ? ሄደ ለተሳተፍ ስትፈልግ ደሞ አይ አንተ እንዲነህ ኢትዮጵያ የሚለው ቃል የአንድ ሀገርን ህዝቦች የሚወክል ቃል ነው። ኢትዮጵያ ካልክ በኋላ አይ አንተ እንዲነህ እሱ የኦኤልኤፍ ነው ወይ ደሞ እንደዚህ ይሄ አይሰራም። ለምን? ኢትዮጵያ ውስጥ የተወለዱ ሰዎች በሙሉ ኢትዮጵያኖች ናቸው። የነዛ ተጣሪ ነህ አንተ እና ብዙ ጊዜ ለመለያየት ይከብዳል። እና እነሱ ግን ሄዱት ምንድነው ኢትዮጵያ ይላሉ አሁን ያሉት ቦርድ አባላቶች። ነገር ግን ደግሞ ታማኞችም የራሳቸው ሰዎችን ይፈልጋሉ። እነሱ እንግዲህ ድርጅቱ አሁን ባለፉት 2 3 እና 4 አመቶች የሰራው ነገር ቢኖር እንግዲህ በጣም ውስን ነው፣ ከአባላቶች አለመምጣት ነው። ለምን አባላቶችን የሚያሰባስብ አባላቶቹ ወደ ማህበሩ እንዲመጡ የሚያደርግ ነገር የለም። እኔ ራሴ ለሁለተኛ ጊዜ እንደገና አላሳደስኩትም አባልነቱን። ለምሳሌ እኔ ብጠይቀኝ ማለት ነው አንተ ገፋፍተኝ ነበር አይደለም? ምንድን ነው እኔ ኢትዮጵያ ማህበር እንደገና ሄጄ ከፍዬ አይ እኔ መብቴን በመጠይቅበት ጊዜ ግን ኖ አይገባህም አትችልም ይሄን ነገር አትችልም ወይንም ደግሞ እንደ አንድ ባይታወር መታይ ከሆነ ቤቱ ቤቴ ካልመሰለኝ ለምን እገባለሁ ለምን እሄዳለሁ? አክቹሊ ብዙ ሰዎች ይሄን ነገር በተደጋጋሚ ተናግረዋል። ምን ይሰራል? ጥቅም ማንጠቀምበት ከሆነ አዲስ መጪዎች ማይረዱበት ከሆነ ትርጓሜ ሽማግሌ አሮጊቶች ትርጉም ማያገኙበት ኮሚኒቲ ከሆነ ምን ይሰራል እኔ የሚሉ ብዙ ሰዎች ነበሩ። ግን እኔ የኢትዮጵያዊ ኮሚኒቲ የግለሰብ አይደለም የኢትዮጵያዊ ነው የኛ ነው፣ ስለዚህ መሳተፍ አለባችሁ ብዬ በእርግጥ በጣም እጅግ በጣም ብዙ ሰው ገፍቼ እንዲመጡ ማድረግ ያለው ተመዘገቡም አሉ። ተመዝገቡም ደግሞ ደውለው ለምንድን ነው አንተ አስመዘገብከን ገፍተህ ስልክ እንኳን ተደውሎ ከፈሉ አልተ ባልንም ብሎ ደግሞ 40 ምናምን የሚሆኑ ሰዎችም አሉ። አቶ ዳንኤል ተናግሯል እዛ ስብሰባው ላይ እናንተ ስትፈልጉ እንትሉናላችሁ ነው አሁን እንትኑ፣ ሳትፈልጉን ደግሞ ያው እንደኔ ድክ ኢትዮጵያዊ አይ ልቀንበሩ አለ ተናግራችሁ በኢትዮጵያዊ ጨዋነት የሚሉ ተባባል አለ አይደለ? እኛ ምን ነግራችሁ ሰምታችሁ ምንም ሳትቃወሙ በኢትዮጵያዊ ጨዋነት ይሄ ነው ኢትዮጵያዊ ጨዋነት። ትንሽ ተቃውሞ ካሳየ ወይንም መብትን ከጠየቅ አሁን ኢትዮጵያዊ ጨዋ አይደለም ማለት ነው። እንደ አባባሏ እኔ እንደዛ ነው የተረጎምኩት። እና መብት ነው ሰዎች መብታቸው ነው እንደውና ዋናው አላማው የሚሰሩ ሰዎች እዚህ ማህበር ውስጥ ማህበሩ አሁን ከባለፈው ጊዜ ተጠያቂ ያልሆኑ ሰዎች አሉ። በፊት የነበረው ምንድነው ይባለው ስራ አስፈጻሚ ማህበሩ ፈንድ እንዳያገኝ አድርጎ ተሄዷል። ማህበሩ ፈንድ ያላገኘው እንደተወራው ኮንሰርቫቲቭ ፓርቲ ገንዘቡን ስለቀነሰበት ሳይሆን በተገኘው ዶክመንት መሰረት ይሄ ሰውዬ ስራ አስፈጻሚው መሙላት የሚገባቸው የነበረበትን ሞል ፎርሞች በስነ ስርዓቱ ስላልሞላ ነው ገንዘቡን ያጡት። 74 ገጽኛ ጋር አለ። አዎ። እና በዛ መሰረት እነዚህ አሁን ዛሬ ቦርድ ውስጥ ያሉ ሰዎች ያንን ሰው የቀጠሩ ሰዎች ናቸው። ግን ድርጅቱን ገንዘብም ያሰጣው ያ ሰው ነው። አንዳንድ ጊዜ መጠየቅ ለአንድ ስራ ችሎታ ያለው ሰው ነው መሆን ያለበት መግባት ያለበት ተብሎ ሲጠየቅ አይ እሱ የፖለቲካ አመለካከቱ እንደዚህ ነው ይሄን ነገር ወደዚህ ሊወስደው ይችላል የሚል አመለካከት ካለና ኢንስቲትዩሽን አልፈጠርንም ማለት ነው። እንኳን ኢትዮጵያ ቀርቶ እዚህ ኢንስቲትዩሽን አልፈጠርንም። በሰላሙ ሀገር ህግ በላይነት ባለበት ሀገር፣ ሁሉ ነገር በተመቻቸበት ሀገር የፈለገው ሰው ቢመጣ ኢትዮጵያ ማህበር ውስጥ ህጉን ሊጥሰው አይችልም። እኛስ ካለን ድረስ ድርጅቱን ወዴትም ሊወስደው አይችልም። ራሱን የቻለ ትልቅ ወያኔ ነው የሚባል ሰውን ቢመጣ እኛ አለን እኛ እስካለን ድረስ ከህጉ ውጪ ሊሰራ አይችልም ብሎ የሚል እንትን ድርጅት አላቋቋምንም ማለት ነው። ለምን? ብዙ ጊዜ ፍራቻው ምንድነው የሚመጣው ሰው ማን ነው ምን አይነት ችሎታ አለው ከሚል አንጻር ሳይሆን የሚመጣው ሰው ፖለቲካ አቋቋም አብሮን መሆን ይችላል ወይ ምናምን ነው። ሌላ በአንድ ሳይድ እዚህ ጋር አቋቋምና ትክክል ነው ይሄን ሁኔታ የፈጠረው ኢትዮጵያ ውስጥ ያለው አሁን ሁኔታው ነው። ኢትዮጵያ ውስጥ ያለው ሁኔታ ቢቀየር እዚህም ይቀየራል በአብዛኛው። አሁን ችግሩ ምንድነው የተወሰኑ ሰዎች ግን ይሄ ቡጊማን አዘጋጅተዋል ወያኔ የሚባል አንድ የሆነ እንትን አለና ኢትዮጵያ ምናምን ትልከው አንተ እነሱን የሚናገሩትን አይነት ቋንቋ ማትናገር ከሆነ ለየት ያለ አመለካከት ካለው ቶሎ ተብሎ ይሄ ወያኔ ነው የሚባል ነገር አለና ይሄ ደግሞ ብዙ ጊዜ ልናቋቋማቸው ምንፈልጋቸው በተለይ መሰረታዊ ለኛ አሁን ፍላጎት ምንድነው እንደ ኢትዮጵያ እንደዚህ ሀገር እንደሚኖር ከኢትዮጵያ የመጣ ሰዎች ምንድነው ማድረግ ያለብን እኛን ሪፕረዘንት ሊያደርገን የሚችል ድርጅት እንዴት ነው ማቋቋም ያለብን የሚለው ላይ
ብዙ ጊዜ ኢትዮጵያ የሚለው ቃል ትልቅ ቃል ነው። አገርን ነው የሚወክለው። ስለዚህ ብሩህ የሆነ ብልህ የሆነ አርቆ አስተዋይ የሆነ ሰዎችን ማሰባሰብ የሚችል አይደለም። ልዩነታችን እንዳለ ሆኖ ግን በተወሰኑ ነገሮች ላይ ማቻቻል የሚችል መሪዎች ናቸው ዛጋ መምጣት ያለባቸው። ያነበረ የድርጅቱ አላማ መሆን የነበረበት እንደዛ ነው። ወደ ፕሮግራሙ ደግሞ መለስ ላድርግና ያ በኢትዮ ኢኤስኤፍ ኢንኖርዝ አሜሪካ እግር ኳስ በ2016 ካናዳ መጥቶ ነበር። እዚ ቶሮንቶ ነበር ጫወታው ኢኖርዝ አሜሪካ እና አንድ ወጣት እጁን አነሳና የሂሳብ እንትኑ ላይ $1,000 የለም የት ነው ያለው? እኔ አቃለው እንደ ተቀበላችሁ ከኢኤስኤፍ ነው ብሎ ጠየቀ። ሲጠይቅ ፕሬዚዳንቷ ነው አልተቀበልንም አለች። በዛ ሰዓት ላይ ጉዳዩ በቲፎዞ ስለሆነ ሞቅ ያለ ጭብጨባ አደረጉላት። ዋው ቆራጥ ነች በሚል ሁሉም ተደስቶ እንዳለ ሂሳብ ሹሙ ተነሳና በዚህ ጊዜ ተቀበለሻል እና እዚህ ላይ ግን አልተጻፈም አየህ ሲባል መልስ የነበረው እነዛም ያጨበጭቡ ሰዎች ዝም አሉ። ከዛ አይ ረስቼው ነው አለ። አውዲዮ ድምጿ ተቀርጿል። ረስቼው ነው አለች። 1,000 ብር መቼ የሚረሳ አይደለም። ተበልቶበታል። ለምን እንደተመበላትም ያለበት አይመስለኝም። እሱ ወደፊት ከአካውንታንቱ ጋር እናወራለን። እንደዚህ አይነት ነገሮች እንዳይቀረጹ ሊሆን ይችላል የተከለከለው። ነገር ግን ተመልካቾቻችን ብርሃን ቴሌቪዥን ይህንን ጉዳይ በትክክል ወደ ህግ ቦታ ወስዶ የሰው ልጅን መብት፣ የሚዲያን መብት፣ የመጻፍ የመናገርን መብት በዚህ በካናዳ በፍጹም ማንም ሰው ማገድ መከልከል እንደማይችል እኔ አስረግጬ ነግራችኋለሁ። እንደውም የካናዳ አንቀጽ ሰሞኑን ከሎየሮች ጋር አጥር ያለ ቃለ መጠየቅ እናደርጋለን። ያ ቃለ መጠየቅ የሚሆነው በኮሚኒቲና ሚዲያን በተመለከተ አነጋግረናል። ሰሞኑን በቀጠሮ ብቅ እንላለን። እስከዛው ሌላ የምትጨምረው ነገር ካለ? ምን መሰለህ፣ ይሄ በሰሜን አሜሪካ በተለያዩ ኢትዮጵያኖች በብዛት በሚኖሩባቸው አገሮች የሚቋቋሙ የማህበረሰብ ድርጅቶች እንደ ኢትዮጵያ ማህበርን አይነት ያለው አብዛኛው ችግር ነው። የማህበሩ አላማዎች በጣም በብዛት የተዘረዘሩ ናቸው። ኢትዮጵያ ውስጥ ያለው ሁኔታ ደግሞ እንደምታየው ያለው ማገዛዝ ውጭ ባሉ ኢትዮጵያኖች ህይወት ውስጥ ጣልቃ ይገባል። ስለዚህ ያንን ለመከላከል በሚደረግ ሁኔታ ደግሞ የተወሰኑ ሰዎች እነዚህን ማህበሮች እንደይዟቸዋል ማለት ነው። በዛ መሀከል ይሄ ክፍተት ይፈጥራል። እኔ ኢትዮጵያ ማህበር ያሉ ሰዎች በገንዘብ ያጠፋሉ ወይም በሚል ነገር አላማቸው እውነቱ ለመናገር የለምም ገንዘብም ይህን ያህል እንደሚባለው። ነገር ግን የሆነች ኢጎ ወይንም ምንድን ነው የሚባለው እኛንን የምንቆጣጠረው እኛንን የምናስተዳድረው ይሄ ማህበር በእኛ ስር ነው ያለው የሚል አይነት ሰንቲመንት ብቻ ለመፍጠር ትላንትና እንደታዘብ ነው ልክ ኢትዮጵያ ውስጥ በሚደረገው አይነት መንገድ ምርጫ ተደርጎ ምንድን ነው ያደረጉት ማህበሩ ሌጂትመሲ እንዳይኖረው ማለት ህልውናውን እንዳታውቀው አድርገው ነው ያስመረጡት። የኢትዮጵያ መንግስትም እኮ ያለበት ትልቁ ችግር ይሄ ነው። ሌጂትመሲ ነው አይደለም። አሁንም ትላንትና ያደረጉት ምንድን ነው? ኦኬ ደብቃችሁ የራሳችሁን ሰዎች ያስመረጣችሁ፣ እኔ አላመንኩበትም። አሁን ችግሩ ምን ይሆናል? ብዙ ሰዎች ካላመኑበት ደግሞ በማህበሩ ላይ ያላቸው እምነት አነስተኛ ይሆናል ማለት ነው። ወደፊትም ወደ ማህበሩ መጥተው እንትን ማለት ነው። ንገረኝ፣ እንዴት አድርገን እኛ በማህበሩ ውስጥ ብዙ ጊዜ የምንሳተፍ የነበርን ሰዎች ወይም ያለን ሰዎች በእንደዚህ አይነት መንገድ ትሪት የምንደረግ ከሆነ አዳዲስ ሰዎች ምን አይተው ነው የሚመጡት? እንዴትስ ነው ኑ ተሳተፉ፣ ኑ ኢትዮጵያ ማህበር እንደዚህ ነው፣ ኑ እንደዚህ አድርጉ፣ ኑ እንደዚህ እናድርግ፣ እንዴት ነው ማለት የሚቻለው? በተለይ አዳዲስ የሚመጡትን ሰዎች ማለት ነው። አይተው ከሩቁ እንደዚህ ማ የሚሆኑ ከሆነ ብለው ይሸሻሉ፣ ይፈራሉ። እና ኢትዮጵያ ማህበር ኢትዮጵያኖችን በሙሉ የሚያቅፍ ነገር ስለሆነ አሁንም ደግም የምናገረው በፕሬዝዳንትነት የሚሆን በቦርድ አባልነት የሚገቡ ሰዎች አርቆ አስተዋዮች መሆን አለባቸው። ሰውን በተቻላቸው መጠን በአንድ አይን ማየት የሚችሉ መሆን አለባቸው። እርግጥ ነው የኢትዮጵያ ያለው መንግስት ሰርጎ እንዳይገባ ይፈለጋል አይደለም። ነገር ግን እኛ ለማህበሩ ቆመን እንትን ካደረግን
ሁልጊዜ ተሳታፊዎች ከሆነን መብታችንና ግዴታችንን የምናከሆነ ብዙ ጊዜ ከውጭ የሚመጡ ሰዎች ሊያጠቁ አይችሉም። ግን እኔ አሁን የታየኝ ነገር ምንድነው ኢትዮጵያ ውስጥ ለምሳሌ የኢትዮጵያን ኢኮኖሚ 360 ሊቀይር የሚችል አንድ ኢኮኖሚስት ኢትዮጵያ ውስጥ ልግባ ቢል አሁን የሄደጎች አይቀበሉትም አይደል? ወያኔዎች አይቀበሉትም። ለምን? እነሱ ስለማይመስል የኢትዮጵያ ኢኮኖሚ ከሚቀየር ይሄ ሰው እየመጣ እነሱ እንደፈለጋቸው ቢያደርጉትና ሀገሪቷ ወደ የፈለገችበት ብትገባ ይሻላል። ትላንትና የተደረገው ይሄ ነው። ሌሎች ሰዎች የሚገቡ ከሆነ ነው አይ እኛ ማንፈልጋቸው ሰዎች ከሚገቡ ይሄው ማህበር የፈለገው ቁልቁለትም ይሄድ ባይኖርም ወይ ስሙን ይዞ ብቻ ይቀመጣል። ማህበሩ ባይሎ አለ የማይራሱ ባይሎ አለ እየተነሱ ስለ ባይሎ ነበር ሲናገሩ የነበረው። ታዲያ ባይሎ ካለው ሌላ ሰው ቢገባ ምን አስፈራቸው? ይሄ ነው አይ ኢንስቲትዩሽናል መሰረትን ማለት ይሄ ነው። ብዙ ጊዜ ባይሎ ይላሉ እንጂ አይከበሩም። እኛ ኢትዮጵያኖች ብዙ ጊዜ ህግ በማውጣት ላይ ጎበዞች ነን። ማክበሩ ላይ ነው ችግሩ የሚሆነው። ይሄ ነገሩ የኢትዮጵያ መንግስትም እኮ የካናዳ ይሄ ነው የኢትዮጵያ መንግስትም ችግር ልክ የካናዳን የመሰለ ህገ መንግስት እዛ ጋር አስቀምጠዋል። ነገር ግን ኢምፕሊመንት ይደረግ ሲባል ያኛው እንትን አይለም። እዚህ ጋርም ያለው ነው በቃ እንትኑን ህጉን አንቀጽ በአንቀጽ ይሄድን እንነጋገር ከተባለ በቃ ድርጅቱ የለም ማለት ነው። ለምን አንዳንድ ጊዜ እነሱ አልመች ሲላቸው ለምሳሌ አሁን አንዳንድ ህጎች ተቀይረዋል ተብሏል ባለፈው ስብሰባ። ማን የቀየረው? 75 ሰው 79 ሰው ተሰብስቦ ነው። በጣም ትንሽ ሰዎች ተሰብስበው ህጉን ቀየሩት እና አሁን ምን አዲስ ህግ አመጡ? ለመመረጥ አቴኒታይ መመረጥ መዝገብ ትችላለ ለመምረጥ ሲሆን እሱም ደግሞ ለመምረጥ ደግሞ 2 አመት መቆየት አለበት የሚለውን ህግ አዲስ ወጣ አዲስ የተሻሻለ ነው። ይሄንን እንግዲህ ኢትዮጵያም ያለው መንግስት እንደዚህ ነው የሚያደርገው አይደለ? አንተ የምታሸንፍበት መንገድ ለመፍጠር ስትፈልግ ህጎችን እየቀያየርክ አንተ የምትፈልጋቸው ሰዎች ብቻ ችሎታ ያላቸው ሰዎች አይደሉ አንተ የምትፈልጋቸው ሰዎች እዛው ውስጥ እንዲሆኑና በእኛ ቁጥጥር ስር ነው ያለው። እንደው በአጠቃላይ ስለ ብርሃን ቴሌቪዥን ምን ትላለህ ታዲያ? እኛ ኮ ይሄን ነገር ስንጀምር መነጋገሩ ሐሳብ መቀያየሩ ለውጥ ያመጣል ብለን ነው። ትክክል አይደለም? ይሄ ስራ ካሜራውንም በለው እዛ ጊዜ ማጥፋቱ እኛ በምንሰራው አይነቱ እንትን ነው ኪሳራ ነው። ሲሆን ተከፍለህ የሚሰራ ስራ ነበር። ነገር ግን አንተ ስራህን ትተህ ይሄንን ስራ በሰራ ህዝቡን ይጠቅማል ብለ ለምታደርገው ነገር አፕሪሺየሽን ማታገኝ ከሆነ እነሱም እንድትተወው ነው የሚፈልጉት ይመስለኛል። ከማበረታታት ይልቁኑ እንዳልኩ አሁን ለምሳሌ ትላንትናው ስብሰባ በቃለ ጉባኤ ደረጃ እንኳን ቢያስቡት ኦኬ አይተላለፍ፣ ግን እንደ ቃለ ጉባኤ እንኳን እንደ ማስረጃ እንጠቀምበታለን ቢሉ መቀዳቱ ጥሩ ነበር። ያንን እንኳን ሊያስቡ አልፈለጉም። ወይም ቢደብቁት ነገር ከሌለ በስተቀር ዝም ብሎ ቢቀላጥሩ ነበር። ትንሽ እኔም ሰርፕራይዝ ያደረገኝ እሱ ነው። ምንድነው የሚደብቀው? በጣም አስጨነቀኝ እኮ የሚሰጥ ገንዘብ ከሌለ ስብሰባውንም አውዲዮ ቀጥተናል። ምንም የተፈጠረ አዲስ ነገር የለም። ግን ማህበረሰቡን የዚህን ከተማ ነዋሪ እኔ የምለው ምንድን ነው ማህበሩ የሚያስፈልገን ከሆነ አስፈላጊነት ካለው ሊጠቅም የሚችል ከሆነ ብዙ ጊዜ ስለ ልጆቻችን ስለዚህ ብዙ ነገር ይነገራል። ግን አሁንም ቢሆን በወጣቶች ደረጃ ይሄ ድርጅት ምንም እየሰራ አይደለም። በአዛውንቶቹም ደረጃ ምንም ስራ እየሰራ አይደለም። በነገራችን ላይ አንድ ወጣት እኔ ብቻ ነኝ ወጣት የት አሉ ወጣቶች ብሎ ጠየቀ። ያ ምንም እየሰራ አይደለም። ይሄ ለእኛ እድሜያችን እየገፋ ለሚሄድ ሰዎች ሪታየርመንት ሆም የሚያቋቁም ድርጅትም ሊሆን አይችልም። አይታየዋል አይተኸው ከዚህ ድርጅት ምንም አጠበቀም። ለምን የሚገቡ ሰዎች ምን ሊፈጥሩ ይችላሉ? ለዚህ ማህበረሰብ ድምጻችንን ምን ሊያሰሙልን? ሲቲ ካውንስል ገብተው አንድ ነገር ሊያደርጉልን ይችላሉ? አሁን ለምሳሌ አዛውንቶች ፈንድ ቀርቷል፣ ያስመልሱታል? ብዙ ነገሮች አሉ። እንደዚህ ሀገር እንደዚህ ከተማ ዜግነታችን እንኳን ልናገኞቹ የሚገቡ ጥቅሞች ይሄ ማህበር ሊያደርግ የሚችለው ማለት ነው። ነገር አለ አንድ ነገር የመጨረሻ አወያያለሁ። ምንድነው ከዚህ ካንድ ከሶስት ከአራት ወር በፊት ነው የኢትዮጵያ ማህበር በቶሮንቶና አካባቢ ቤቱን መክፈል አቃተውና ግራ በተጋባ ሰዓት ተደውሎልኝ ሁለት ሰው ኢንተርቪው አደረኩ፣ እንግዲህ የማህበሩ ተወካዮችን። ከዛ በኋላ ነው ከኔ ጋር በይበልጥ እንደገና ከስንት ዓመት በኋላ ግንኙነት። ከዛ በፊት አድቨርታይዝመንት የኤች አይ ቪ በተደጋጋሚ ሰርቻለሁ፣ ተከፍሎ የኔ የሰራሁት
ኮሚኒቲው ከዛሬ 20 አመትኛ ስንመጣ አብሮን የተቀበለን ስለሆነ እናገልግል ብለን አሁን ቅርብ ጊዜ ደግሞ ለምንድን ነው እንደዚህ ከሆነ ብዙ ሰው አስመዝግበን ቤቱ ለምን አይከፈልም? በተለይ ወይዘሮ ሸዋና አቶ ባዩ በጣም ጥሩ ቻሌንጅ የሆነ ነገር ነው አድርገው ፑሽ አድርገው ብዙ ሰው ፊቱን ወደ ኮሚኒቲ አቅርቦ ነበር እና አብረንም ለመስራት ፈቃደኛ ሆነን ተደስተን ነበር። ከዚህ በኋላ ይቀጥላል የሚለውን እንግዲህ እግዚአብሔር ያውቃል። ምክንያቱም እኔ አልተመለከትኩም በመከባበር ላይ ያለ ኮሚኒቲ መሆኑን በፍጹም አልተመለከትኩም። ይሄ ትንሽ ዲስሪስፔክት የሚታይበት እንደውም ጻብም ትንሽም መገፋፋትም መነጋገርም ነበር። የሚያሳዝን ነው። ግን አሁንም በብርሃን ቴሌቪዥን ስም መናገር እኔ በበኩል የመናገር ፈልገው ኮሚኒቲ የኢትዮጵያ ወይ ማህበር በቶሮንቶ እና ከኛ የኢትዮጵያ ነሽ ኮሚኒቲ ነው። የግለሰብም የማህበር የሚምንም አይደለም። ስለዚህ ብርሃን ቴሌቪዥን እስከ መጨረሻው ድረስ በኮሚኒቲ ጉዳይ ላይ ከመስራት ወደ ኋላ አይልም። እዚህ ላይ ቃል ገባላችኋለሁ። ይሄ ነገር ደግሞ ወደፊት ይስተካከላልን ብለን ከሰራን እናስተካክለዋለን። ኢትዮጵያ አይነሽ በቶሮንቶ እና አካባቢ ያላችሁ ወደ 40 50 የምትሆኑ ኩንትናችሁን ሰጣችኋል። ወደ 40 50 የሚሆኑ ማን ነው ሜምበርሺፕ ሞልተዋል። ይሄዳችሁ ሜምበርሺፓችሁ ሙሉ አዳዲሶች የመጣችሁትም መርዳት የምትፈልጉ ከሆነ መርዳትን መጀመሪያ ማሳወቅ ላይ ሄዳችሁ መብታችሁን አስከብሩ። ከዛ በኋላ ለውጥም ይመጣል። ወደፊትም ኮሚኒቲያችን የኛ ያቺ ባንድራ የግለሰብ ባንድራ አይደለችም፣ የሁላችንም ነው። ስለዚህ አብረን እንሆናለን። ሌላ የመጨረሻ ያለበዛ ፕሮግራማችንን እንጨርስ። ማህበረሰቡ መሳተፍ አለበት። እንደ ትላንትና እንዳየነው ሚዲያ ሲከለከል ወይም አንድ ነገር ሲሆን ዝም ማለት የለበትም። ማህበሩ ነው ካለ ሁሉም ሰው መሳተፍ አለበት። ትክክል። እና ጥሩ ጥሩ ሰዎችን በማምጣትና በማስቀመጥ ነው ማህበሩ ሊያድግ የሚችለው ማለት ነው። አሁን ባለበት ሁኔታ ግን የጥቂት ሰዎች እንትን ከሆነ የትም አንደርስም የትም አይሄድም ነው። እና ማህበረሰቡ መሳተፍ አለበት። ቴንክ ዩ። ተመልካቾቻችን፣ ፕሮግራማችን ከመዘጋጀታችን በፊት በቦታው ላይ በትላንትና እሁድ ኖቬምበር 25 2017 በዚህ በኢትዮጵያ ማህበር በቶሮንቶ እና አካባቢ ምርጫ ላይ 1-2-3 የሆኑ በተከታታይ ሰዎችን ኢንተርቪው አድርጌያለሁ፣ ቃለ መጠየቅ አድርጌያለሁ። ቃለ መጠየቁን ከዚህ በኋላ ተከታታሉ። ብርሃን ቴሌቪዥን በተከታታይ ሰሞኑን በዚህ ጉዳይ ላይ ሌሎች እንግዶችን ይዘን ብቅ እያለን እናወያያለን። አቶ ኢሳያስ ተሾመን ከልብ እናመሰግናለን። ቴንክ ዩ። አሉታ ኮንቲኒያ።